በደቡብ አፍሪካ እየተካሄደ ባለው የብሪክስ ጉባኤ ኢትዮጵያን ጨምሮ ስድስት ሀገራት ብሪክስን በአባልነት ተቀላቅለዋል ከኢትዮጵያ ጋር ብሪክስን የተቀላቀሉት ሀገራት ሳውዲ አረቢያ ግብፅ ኢራን አርጀንቲና እና አረብ ኤምሬትስ ናቸው ሀገራቱ ከመጪው ጥር ጀምሮ ጥምረቱን በይፋዊ ስነ ስርዓት ይቀላቀላሉም ተብሏል አምስት በፍጥነት እያደጉ ያሉ ሀገራት ጥምረት የሆነው ብሪክስ ኢትዮጵያንና ና ተጨማሪ አምስት ሀገራትን በአባልነት እየተቀበለው በአጠቃላይ ለአባልነት ከ ከሀያ በላይ ሀገራት ውስጥ ነው ይህን ጥምረት ለመቀላቀል ከመለከቱት ሀገራት መካከል እንደ አልጄሪያ ዲሞክራቲክ ኮንጎ ቦሊቪያ ካዛኪስታን እና ኩባን የመሳሰሉ ሀገራት ይገኙበታል በዚሁ ጉባኤ ላይ ለመሳተፍ በርካታ የአፍሪካ ሀገራት መሪዎች በጆሃንስበርግ እየከተሙ ሲሆን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድም በዚያው ይገኛሉ የኢትዮጵያ ብሪክስን መቀላቀልን አስመልክቶ ጠቅላይ ሚኒስትሩ ባስተላለፉት መልእክት ውሳኔው ለኢትዮጵያ ትልቅ ድል ነው ኢትዮጵያም ሁሉን አካታች ለሆነ የዓለም ስርዓት በብርቱ ትታገላለች ብለዋል ከብሪክስ አባል ሀገራት መካከል ብራዚል ስትቀር አራቱ አባል ሀገራት የጥምረቱን መስፋፋት በብርቱ ሲደግፉ ቆይተዋል በተለይም የሩሲያ ና የቻይና መሪዎች ተጨማሪ አባላት እንዲገቡ በብርቱ ሲጠይቁ ቆይተዋል በዚህ አምስት የነበሩት የብሪክስ ሀገራት ወደ 11 አድገዋል ቀደም ብሎ አምስት አባላት ያሉት ብሪክስ እንደ ቡድን ሰባት ተገዳዳሪ የሚቆጥሩት ወገኖች ያሉ ሲሆን አሁን የሀገራቱ መጨመር የራሱ ትርጉም አለው ይላሉ ቻይና ከፍተኛ ፍጥነት ባለው እድገቷ የቻይናን ዘመናዊነት እያራመደች ነው ይህም በቻይናና በኢትዮጵያ መካከል አዲስ የትብብር እድል ይፈጥራል ሲሉ የቻይናው ፕሬዚዳንት ሺጂፒንግ ገልጸዋል ፕሬዚዳንት ሺ ይህንን የገለጹት በደቡብ አፍሪካ እየተካሄደ በሚገኘው የብሪክስ ጉባኤ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው በመከሩበት ወቅት ነው ቻይና የኢትዮጵያ እውነተኛ ወዳጅና ታማኝ አጋር ናት ያሉት ፕሬዚዳንቱ ከቅርብ ዓመታት ወዲህ ሁለቱ ሀገራት ከፍተኛ የሆነ የንግድ ልውውጥ ማድረጋቸውን እንዲሁም ደግሞ በቤልቴን ሮድ የትራንስፖርትና መሰረተ ልማት መርሃ ግብር በቻይና አፍሪካ ትብብር ፎረም ውስጥ ውጤቶችን ማፍራታቸውን ተናግረዋል የቻይና ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ መንግስታችን ያበረታታል ብለዋል ፕሬዚዳንት ሺ አገራቸው በአፍሪካ ቀንድ ሰላም እንዲሰፍን የራሷን ሚና ትጫወታለችም ብለዋል ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ከቻይና ጋር ባደረገችው ድጋፍና ትብብር ከቅርብ ዓመታት ወዲህ በኢትዮጵያ ከፍተኛ እድገትና ለውጦች ተመዝግበዋል ሁለቱ ሀገራት በብዙ ዋና ዋና ጉዳዮች ላይ የጋራ አቋም እያላቸው ናቸው ብለዋል የመንግስት ትምህርት ቤቶች የባለስልጣናት ልጆች ጭምር የሚማሩባቸው እንዲሆኑ መስራት ይገባል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል ሚኒስትሩ ይህንን ያሉት የአዲስ አበባ ትምህርት ቢሮ ሰላሳኛውን ከተማ አቀፍ ጉባኤን በካሄደበት መድረክ ላይ ሲሆን ፕሮፌሰር ብርሃኑ በግል ትምህርት ቤቶችና በመንግስት ትምህርት ቤቶች መካከል ያለውን ልዩነት ማጥበብ ይገባል ለምን ያሉት በዳህና መካከል ያለው ልዩነት ከገንዘብ ልዩነት ተሻግሮ ወደ ትምህርት ጥራት መምጣቱ እንደ ውድቀት ሊታይ ይገባል ያሉት ፕሮፌሰር ብርሃኑ ነጋ በየትኛውም የኑሮ ደረጃ ላይ ያለ ኢትዮጵያዊ በገንዘብ እጦት የተነሳ የትምህርት ጥራት ሊጓደልበት አይገባም ነው ያሉት የአዲስ አበባ ተማሪዎች በ2015 ዓ ም የፈተና ውጤት አንደኛ ደረጃን መያዛቸውን ያስታወሱት ፕሮፌሰር ብርሃኑ የከፍተኛ ውጤት የተመዘገበው አትራፊ ባልሆኑ የግል ትምህርት ቤቶች መሆኑን ተናግረው የከተማው ትምህርት ቢሮ መኩራራት የሚገባው ይህ ውጤት በመንግስት ትምህርት ቤቶችም ጭምር ሲደገም ነው ብለዋል ይህንን ልዩነት ለማጥበብም በእርትቶ መስራት እንደሚገባ ያሳሰቡት ሚኒስትሩ በቀጣዮቹ አራት ዓመታት የትምህርት ጥራትን በመጠራጠር ከመንግስት ትምህርት ቤት የሸሹ ወላጆችን መመለስ ዋነኛ ማስተማረኛ ስራችን ሊሆን ይገባል ሲሉ አሳስበዋል በማለት አቤል አበበ ዘግቧል ተመልካቾቻችን የምትከታተሉት የአዲስ ነገር የኩለ ቀኑን የሀገር ውስጥ መረጃዎቻችንን ነው የኢትዮጵያ ምድን ድርጅት በ2015 በጀት ዓመት 69 ቢሊዮን ብር የአረቦን ገቢ በመሰብሰብ 35 ቢሊዮን ብር የካሳ ክፍያ መፈጸሙን አስታውቋል ድርጅቱ የ2015 በጀት አፈጻጸሙንና የ2016 በጀት ዓመት እቅዱን በተመለከተ 36 ኛ ዓመታዊ የስራ አመራር ጉባኤውን እያካሄደ ሲሆን በበጀት ዓመቱ በአጠቃላይ ከ161 በላይ ውሎችን ሽያጭና እድሳት ማከናወኑን ገልጿል በበጀት ዓመቱ ለተስተናገዱ ውሎች የተሰጠው የዋስትና ሽፋን መጠን 44 ትሪሊየን መድረሱን የተናገረው የኢትዮጵያ መድን ድርጅት ይህም ከአምና ተመሳሳይ ወቅት ከነበረው በ117 በመቶ እድገት ማሳየቱን የጠቆመው ድርጅቱ በበጀት አመቱ ከ14 ቢሊየን በላይ ከታክስ በፊት ትርፍ ማስመዝገቡንም የገለጸ ሲሆን በበጀት አመቱ የተመዘገበው ውጤት ስኬታማ እንደነበረም ተናግሯል በሶስቱ ክልሎች ተከስቶ የነበረው የአንበጣ መንጋ በአብዛኛው አካባቢዎች መቆጣጠር እንደተቻለ የግብርና ሚኒስቴር አስታውቋል በግብርና ሚኒስቴር የእጽዋት ጥበቃ ማስተባበር ስራ አስፈጻሚ የሆኑት በላይነ ንጉሴ ለአዲስ ነገር የዝግጅት ክፍላችን በስልክ እንደተናገሩት የአንበጣ መንጋ በአማራ አፋርና ትግራይ ክልሎች ተከስቶ እንደነበር ገልጸው አሁን ላይ በተለይ በትግራይ ክልል የነበረው የአንበጣ መንጋ ሙሉ በሙሉ መቆጣጠር መቻሉን ጠቁመዋል እንዲሁም በአፋርና አማራ ክልሎች አዋሳኝ አካባቢዎች ላይ አልፎ አልፎ በተበታተነ መልኩ አንበጣ ከመታየቱ ባሻ ሲሻገር በመንጋ ደረጃ ለእጽዋትና ለሰብሎች አደጋ በሚሆንበት ደረጃ አለመሆኑን በሁሉም የሀገሪቱ አካባቢዎች ላይም የአሰሳ ስራ እየተሰራ ስለመሆኑም ገልጸዋል የአንበጣ መንጋ እንቅስቃሴን የሚቃኙና በመንጋ ደረጃ በሚከሰትባቸው አካባቢዎች ላይም በሰብሎችና በእጽዋት ላይ ጉዳት ከማድረሱ አስቀድሞ ፈጥኖ መከላከልና መቆጣጠር የሚያስችሉ አምስት አውሮፕላኖች ና በቂ የኬሚካል ክምችትም እንዳላቶ በላይ ነ ገልጸዋል ጨምሮ እንደ ተምች የግሪሳ ወፍ ና ሌሎችም የሰብል እንዲሁም ደግሞ የእጽዋት ተባዮች ከጊዜ ወደ ጊዜ ከቱ በመምጣታቸው ለመከላከልና ለመቆጣጠር እንዲሁም ደግሞ ለማጥፋት የሁሉም ክልሎች ቅንጅት ይጠይቃል ብለዋል ስራ አስፈጻሚው ስራ አስፈጻሚው አስከትለውም በተለይ ለእጽዋት ጥበቃ ትኩረት የማይሰጡ አንዳንድ ክልሎች እንዳሉ ጠቁመው ሁሉም ክልሎች በቀጣይ ለእጽዋት ጥበቃ ልዩ ትኩረት እንዲሰጡ አሳስበዋል ሲል ሪፖርተራችን ፍሳ ደሳሌን ዘግቧል ኢትዮጵያ ከስነ ህዝብ ሀብቷ እንድትጠቀም እስካሁን ሲተገበር የቆየው የስነ ህዝብ ፖሊሲ ነባራዊ ሁኔታዎችን ባገናዘበ መልኩ ሊከለስ ይገባል ተብሏል የተባለው የኢትዮጵያ ሳይንስ አካዳሚ ና ዘዴቪድ ኤንድ ሌስሊ ፓካርድ ፋውንዴሽን ጋር ባዘጋጁት ና ዛሬ በተካሄደው የውይይት መድረክ ላይ ነው የውይይት መድረኩ ኢትዮጵያ ከስነ ህዝብ ትሩፋት ለመጠቀም ያላት ዝግጁነት በሚል ማጠንጠኛ ሀሳብ ላይ ያተኮረ ነው በመድረኩ ላይ እንደተገለጸው ከስነ ህዝብ አኳያ የሚከናወኑ ተግባራትን ከስኬት ለማድረስ በተለይ ከሀገር ውስጥ ሰፊ የሀብት ማሰባሰብ ስራዎችን ማከናውን በስነ ህዝብ ጥናትና ተግባራዊነት ሂደት ውስጥ የሴቶችን እኩልነት ማረጋገጥ እንደሚገባም ነው ምክር ሀሳብ የቀረበው የሴቶችን እኩልነትን ከማረጋገጥ ማኳያ በተለይ በአማራ ክልል የሚገኘው የአውራምባ ማህበረሰብን ማዕከል ያደረገ ጥናት እየተደረገ መሆኑን ሰምተናል ሲል የአሬድ ንጉሴ ዘግቧል ሳፋሪ ኢትዮጵያ የተመዘገቡና ሲም ካርድ የሚጠቀሙ ደንበኞች ቁጥር አንድ አመት ባልሞላ ጊዜ ውስጥ ከ5 ሚሊየን በልጧል ብሏል በመጪው ዓመት መጋቢት ወር ላይ የደንበኞችን ቁጥር 10 ሚሊየን ለማድረስ አቅጄ ከፍተኛ ገቢ ለማግኘት እየሰራው ይገኛሉ ያለው የቴሌኮም አገልግሎት ሰጪው ባሳለፍ ነው ጥቅምት ወር ስራይን ሲጀምር የነበሩ ደንበኞች ቁጥር 740 ሺ ያህል ብቻ ነበር ብሏል በወቅቱ የነበረው ገቢም 41 ሚሊዮን ብር እንደነበር አስታውሶ አሁን ላይ በየቀኑ በአማካኝ 14 ሺ ያህል አዳዲስ ደንበኞች እየተመዘገቡ እንደሚገኙ ማስተዋቋል ባለፈው ሳምንት ሰፈሪከውም የሞባይል ገንዘብ ዝውውር ፈቃዱን ከኢትዮጵያ ብሔራዊ ባንክ ከተቀበለ ከ3 ወራት በኋላ የኤምፒሳ የተሰኘውን የሞባይል ገንዘብ ዝውውር አገልግሎት ማስጀመሩም ይታወሳል